ይመጣል እንዴ ለተጣበቁ መንፈሳዊ ናቸው የዚህ ማለም አሰፈሰው የክርስቶስ አምሮ አለኝ ይላሉ የሚያስቡት እንዳበሻ ቤተክርስቲያን ለኝ ይላሉ ከቤተ መንግስት ጋር ተጣበቁ ቤተክርስቲያኗ ንጉሱ ያዛል ቤተ መንግስቱን አባቱ ያዛል ድብልቅሉ ቦታ ተናባች ባሏ ማን ነበር ክርስቶስ እንጂ ቤተ መንግስትን ተጠቅማ ንጹሃንን ማስገደል አልነበረም ካቶሊክ የዛሬ አመት ነው ምናምን አዲሱ የካቶሊክ ጳጳስ ግሪክ አርመኒያ ምናምን ሄዶ ይቅርታ ጠየቁስ የዛሬ ስንት አመት ካቶሊክ ለተላፋችሁት ጫጭቦላችሁ ህዝብ ጫጭቦ ምንም ሶላ ፍዴ ነው ያ አይ ያው ሰው ያው ቆቡን አውቆ ቆታር ጉዜ ነው አመን ነው ወይ እዚያገር ሶላ ፍዴ ይላሉ ሳዳም ይችላሉ ቆት ለቁጣ ነው ካቶነ ካቶሊክ ነው ድሮ እነዛን ወንድሞች የገደሉት አንተ በሌላ መንገድ ዛሬ ተገደልከው ሶላፍት ሶላግራሽ ሉተር ዝም ብሎ ባሳው ያመጣው ነው እዚህ ጋር ተቀብሮ የነበረው መጽሐፍ ኦፍሮ አዋራውን አራክፎ አሜን ሲያነበው እሺ እንዴ ለተጣበቀች ቤተክርስቲያን ከቤተ መንግስት ከመይል ድረስ ለተጣበቀች ቤተክርስቲያን ጌታ ኢየሱስ ምን ሆኖ ተገለጠ? በእውነት ወገን የተሳለ ስለታም ሰይፍ ያለው። ኦኬ ምንድን ያ ስለታም ሰይፍ? አቤ እብራይም ራፍ አራት ላይ ምንድን ነው? የእግዚአብሔር ቃል በእውነት ወገን ከተሳለ ስለታም ሰይፍ ይልቅ ስለታ አንድና ጅማት ነፍስና መንፈስን እስኪለይ ድረስ እንዴ ምን ያደርጋል? ምን እስኪያደርግ? ስለዚህ ሰይፉ አላማው ምንድነው? በእግዚአብሔር ህዝብ ላይ የተጣበቀው የዓለም አስተሳሰብ አዎ የሰው ስራ ከዓለም ሲስተም የቀዳነው የህይወት እይታ አካይ አመለካከት ህይወትን የምናይበት እይታ ትርጉማችን ያ ከዓለም የተቀበለው እሱን እግዚአብሔር እሱን እንደኛ እንድናይ እሱን እንደሚሰማ እንድንሰማ እሱን እንደሚተረጉም እንድንተረጉም የሱ ብቻ እንድንሆንለት ህዝቡ እንድንሆን ርስቱ እንድንሆንለት ያን የተጣበቀብንን ነገር ምን ማለት ነው መቆጥ የሚቆጣው ማን ነው የእግዚአብሔር ቃል ለዚህ ነው ተስፋ መንቆጥ አንድ ቀን አቃረጋለሁ በዛ ኦሮሞ ለማማራይ ትነዳለ ምክንያቱም እየተወጋ ነው ይወጋል ነው ይሄ አይ ደስ አልቆርጥም አንድ ቀን ለማዘናጋና ሶስት ቀን አረቀ ሌላ ትምህርት በማህል አለ ዋ እየተለያየ ነው አቃም አሜን አሜን ና አንድ ቀን እግዚአብሔር ይረዳህና ያ አንተና ያ ጅማት ይለያይ ያ መንፈስና ያ ነፍሳዊ ስሜት ይለያይ ከዛ ነፍሳዊ ሰጥቶ መንፈሳዊ ሰጥቶ እውነት ነው እንዴ ስጋይ ሰጥቶ አጥንት የሚቆርጥን ያደርገናል አሜን ሰይቡ አለ ማለት እውነት ነው ስለዚህ ይሄ በእውነት ወገን ስለታም ያለው ሰይፍ ብሎ ሲመጣ እንፍራ ወይስ እንጠቀም አሮጌውን ነገር ምን ማድረግ መቁረጫ መቁረጫ በሽታ ካለብን ይቆርጣል ይለያ ኢየሱስ አሜን ኢየሱስ ክርስቶስ አሜን ዘደሙ ውስጥ ያለው በሽታ አሜን እ ምክንያቱም መደበኛ ሰይፍ አይደለም ከሱ ይልቅ የተሳለ እና ዘደሙ ውስጥ ያለው የደሙ ፓርት ያለው ያልሆነ ቆሻሻ ነገር ከእግዚአብሔር ያለው እግዚአብሔር ደምን ሲሰራ አብሮ ያልነበረው ያ ነገር በኢየሱስ ስም በቃሉ ስም የተለያየ ይሁን አሜን ወረጠ ይሁን አሜን የሞተ ይሁን አሜን ይሙት አሜን ጂሰስ ኔም ይሙት አሜን ይሙት አሜን አሜን ጌታው ቃልን አክብሩ አሜን ስይፍ ነው አምነና ይለያል እና በኢየሱስ ስም ይወጣችሁ ይርዘም እድሜያችሁ ይርዘም አሜን የናንተ ያልሆነው የተረገመ ይሁን አሜን አመን አባ ለያ ነገር ይለኛ እዚህ ውስጥ ያለው መልካም አስተሳሰብ አስተማሪ ከድሮ ጀምሮ አንተ ደደርነቁ ብለው ይል እና እሱስ ካሁን አለ በደደርነኛ እሱን ሁሉ መለየት ይችላል በቃ ጎበዝ ነህ እንጂ ሰስኝ አሜን መጽሐፍ ቅዱስ እንደዛ ስለሚል ጎበዝ ነህ በኢየሱስ ያ ደደር ያለው ነገር ከዛሬ ጀምሮ ተቆረጠ አሜን ለያ ለእንጂ ተጣበቁ ነው ብዙ ነገሮች አሉ እና ቃሉ በብዙ አቅጣጫ ይሰራል በብዙ አጣጭ የታመመ ሰው ሲመጣ ቃሉ ምን ነው ይመጣል የቃሉ ሰይፍ አይደል በሽታውን በሱ ይቆጣል አይደል እናቴ ረግማኛለች አባቴ ረግሞኛል ብሎ ይመጣውን ይሄው ቃል ከስለታም ሰይፍ ይልክሰል ነው
ስለዚህ ማን ካርስ ካንተን ማን ይችላል? ይቆጣል። ድህነት የዘር ማንዘሬ ነው። አባቴም ደሃ ነበር፣ አያቴም ደሃ ነበሩ፣ ቅድመ አያቴ ደሃ እንደኛ ነበሩ። ኖርማል ነው በእኛ ቤተሰብ ካንክ የተጣበቀ ብዙ ይሄንን ነገር በስለታሙ ሰይ በኢየሱስ ስም ረግሜው። አሜን። ረግመ ይሁን። አሜን። ኢየሱስ ስም ይተረግመው። አሜን። አሜን ያላችሁ ውጤቱን በመጠበቅ ነው ወይስ ዝም ብላችሁ የሞራል አራት ነጥብ ስላገኛችሁ ነው ወይስ ውጤት ተጠብቃላችሁ? እና አሁን ባንኩ የሚመጣው ውጤት አለ አምናላችሁ? ባይለ ባታሙ ምን ይስለማ ይመጣል ስለማቀም ችግሩ ሲመጣ ተረሳለህ ኦ ስለምትረሱ። አንዳንዱ ደግሞ አንዳንድ ክርስቲያን አለ በትንሽ ነገር የሚጠግብ አራት ተደጋው እሺ ምን ሸለ ዳፍ ያረግና እግዚአብሔር አንድ ባጃ ሲሰጠው ይጣፋል። አንተ ግን እንዴ ባለ 3 እግር ይቻለን ባለ 4 እግር አለ ባለ 4 እግር ሲሰጣ አጥጥፋ ባለ 8 አለ ታውሱን ተነጋገር ነው ግን ኢየሱስ ነው። አሜን። አንዱ ድሚና ገኘውትና ጠፋደና ሲለኝ አይ አመለጣ በትንሽ ተደጋግባል በትንሽ ምክንያቱም አሁን ይደርስበት የማይችልበት ቦታ ላይ ደረሰው እዚህ ጋር ጸልየን እዚህ ጋር በድፍረት ነው የምንናገረው። ያን ሁሉ ያቀዋል የነበረም ያቀሉ ሁሉ እን በዚህና በዚህ ዘዴ ነው እንዳትሉ እጄ አገዘችኝ እንዳትሉ እኔ አደረኩት እንዳትሉ። ዮሐንስ ወንጌል ክርስቶስ በዮሐንስ ወንጌል ሲናጣና መጀመሪያ ተናገረኝ ጌታ ነገረኝ ዝም ብለው ያጥሙ ለጉዳይ እና እያንዳንዱ ትምህርት ላይ የሚመጣውን ትንቢታዊ የሆነ አቅም እግዚአብሔር ያንን ጥቅም ላይ አውሎት ታያላችሁ። ዮሐንስ ወንጌል አጥንተን ስንጨርስ ብዙ ሰዎች ብዙ ነገር ታገኛላችሁ። ከዛ በኋላ ቢያንስ እዛ ጋር የሚቆሙ ነገሮች ጌታ አብዝቶልና ማ በለቶም ይጠፋል ላፋሩ ይጠፋል ይደረብ ሱጭ ግሬ ነው ትንሽ ነገር ትንሽ በትንሽ ነገር ፈጥማችሁ እግዚአብሔር አትውደቁ ኮስቲቺ ለሰጣው ምን እግዚአብሔር ገና እነሱ ያለ ስድራ ያይባል ያቆጥሰው ማመን ካውሮ አልሽማማ ወይ ትንሽ ነገር ንዘር። አሜን። አሁን ሰይፉን ይወት ሰይፉን ኢየሱስ ሰይፉን ኮንጆ ሰይፍ ነው። አሁን አንድ አገልጋይ ይል በሁለት ወገን ሳለስለታን ሰይፍ ነው ማመጣው ቢምንትላል። አሜን። እስኪታ ሆይ ሰይፍን አምጣው ለያለው ማልፈልገው እኔ ስንቴ ነው ማልፈልገው ይሄው የተጣበቀ ይሄን ጅም ይላልም ሁሉ ምጥ ብሎ እንዲተጣቆ ማይተመቆጣው ይባላል። ቁጥር 13 የሰይጣን ዙፋን ባለበት የምትኖርበት አውቃለሁ። ምክንያቱም ጴርጋሞን በዛ ዘመን ላይ ዋንኛው የጣውት አምልኮ ይሄ ማነው ስሙ የሰማይ አምላክ የሚባለው ዜውስ የሱ ቤተ መቅደስ ያለበት ግን ከዛም በላይ ደግሞ ቄሳሩ ከሮም ቀጥሎ ዋናው ቤተ መንግስቱ ያለው ማለት የፖለቲካውን ዓለም የቀኝ አገዛዙን የሚቆጣጠርበት ዋናው የቤተ መንግስቱ ቆንስላት ይወያል ጴርጋሞን ከተማ ላይ ያኔ ማለት ነው። እነተም የሰይጣን ዙፋን ለምን የሰይጣን ዙፋን ያለው የሮሙን ቆንስላ ወይ የሮሙን ይሄን ጉዳይ አስፈጻሚ ይደለም? ምክንያቱም ሰይጣን ሁሉ ጊዜ መንፈሳዊ ዓለም ሁሉ ጊዜ ራሱን የሚገልጠው በሚታየው ማንነት ነው በሰው እነተ ለምሳሌ አጋንንት ነው ቢያንስ ሰው እንኳን መግባት ቢያቀታቸው እንዴ በዚህኛው ዓለም ላይ ኤግዚስት ለማድረግ ለመገለጥ ለመታየት አጋንንት ሰው እንኳን ቢያጣ አሳማ ይፈልጋል። እነተ የሆነ ነገር ውስጥ ይገባል። ምን ነው ሲባል መንፈሳዊ ነገሮች ስለሆኑ ለመገለጥ ለመታየት አንድ አክሽን ለመስራት አካል ይፈልጋል። እግዚአብሔር እንኳን መንፈሱ ሌላቆ በሚያችሁ በስጋችን ውስጥ አስቀመጠው። ለምን መንፈስ ቅዱስ ራሱን የሚገልጠው በማን በኩል በሌላ ማለት ነው? ሁሉ ጊዜ መንፈሳዊ ዓለም በሚታየው ዓለም ላይ ለመገለጥ የሆነ ነገር ይፈልጋል። ሚዲየም ይፈልጋል፣ ቦዲ ይፈልጋል፣ አካል ይፈልጋል። ስለዚህ በዓለም ላይ ያለው ሲስተም ጴርጋሞን ወይም ፍቺኖ ቤተ ክርስቲያን የ313 በኋላ ይፈጸም ከዓለም ነገስታት ጋር ንደጋባቸው ግን የዓለም ነገስታት ያሉበት ዙፋናቸው የማን ዙፋን ደባል የሰይጣን ዙፋን ለምን? ምክንያቱም ሉሲፈር ክርስቲያኖችን እያሳደደ ያለው እየገደለ ያለው ኦር ድዚጋ ሲደርስ ደግሞ ቤተ ክርስቲያንን እየበከላት ያለው በዚህ ዓለም ሲስተም ውስጥ አልፎ ለምሳሌ አውሮፓ ህብረተሰቡ ኮራፕት የሚያደርገው አውሮፓ ላይ ሰይጣን በምን በኩል አልፎ ሰይጣን ራሱ የአውሮፓ ህብረት ቢሮ ላይ ቆሞ ወንድ ከወንድ ሴት ከሴት ይቻላል ብሎ ነው? ነው እቅዱ የማን ፕላኑ የሉሲፈር
ግን በእነማን በኩል የሚጠቀም? በአውሮፓ ህብረት መሪዎች መሪዎች በመሪዎች የሰይጣን ዙፋን ነው ዙፋናት። ስለዚህ ቸርችን ኮራፕት የሚያደርገውን ህብረተሰቡን ኮራፕት የሚያደርግ ማንኛውም አመስ በእነሱ በኩል ይለቀው። ያን ጊዜ የባሰ በጣም ኮራፕት አደረገው ሁሉን ረበሸው። መመሪያ ከሰማይ መስማት ተቀበልን መምጣት አናንዙ ታቃላችሁኛ ጋር በደርጉም ጊዜ አይሴማ ጋር ሄደን ከዛ በኋላ ደርጉ ኩልነን ናን ብሎ ቀሻሻል ብዙ በተናቸው ሴቶች ከዛ ኩልነና አሁን ደሞ ሌላ ፖሊሲ መጣና ሴትም የለም ወንድም የለም ምናምን የሚል ነገር ይመጣል። ከዛ ያንን ስልጣናይ ሰለጥኑና ቸርች ሲመጡ ያንን ነገር ያንጸባርቃል። ሴቶች አደብ ግዙ መጽሐፍ ሴት ገዛ ነው የሚለው በማህበር ማዝም ብላ አትለፍልፍ ይላል ነው ብሎ ነገር የለም። አሜሪካ ወይ ከቆንቶ ስለ ከዚህ ፖሊሲ ነው ከየት ነው ያመጣችሁ ነው ይላል። በዚህ ስትል ደግሞ እንዶቻችን ብቻ ሳይሆን ፓስተሩም ይወርቅ ምንድነው ከዘመኑ ጋር ስናየው በእርግጥ ነው ጳውሎስ ሴት በማህበር መካከል ንቅዥ ቅዥ አትበል ነው የለፈለፈች አታውራ ይላል። ግምንት ነው ያኔ አይዮ እኔ ስናየው ቪው አለው ይላል። ቴዎሎጂካሊ ስናየው ቪው አለ ምንም ቪው ምንም ብሎ ነገር የለም። የሴትራስ ማን ይላል ወንድ ነው ይላል። በቀላል ቋንቋ እዚህ ግቢ ላይ ያላችሁ ሴቶች የእናንተ ራስ ክርስቶስ አይደለም የሴትራስ ክርስቶስ አይደለም። ስለዚህ መጽሐፉ ይሻራ ይችላል ወይ? ይሄን ያለው ሶስተኛው ሰማይ ላይ ደርሶ ተገልጦለት የመጣው ወሬ እናንተ ይሄንን ደግሞ ይወላችሁ ያዙልኛል። አንደኛ ቆሮንቶስ 11 የሴት ሁሉ ራስ ወንድ ነው ማነው ወንድ ነው ራስ መሆን ቻለም አልቻለም ይሄ ቢታው ብዙ ያበሻው ይሄን ክብር አይጠቅም አበሻ ነው ያላ አበሻ ኦሪጅናል አበሻ ባል የሴት ራስ ወንድ ነው። የወንድ ራስ ደግሞ ክርስቶስ የክርስቶስን ራስ እግዚአብሔር እንደሆነ እንድታውቁ ወደዳል። ስለዚህ ሴቶች በወንዶች ላይ ከሰለጠኑ ወንዶች የነሱን ራስ ክርስቶስን ያዋርዳል። አረ ወዛ እና ሴቶቹ ደግሞ ሶስት ቀን ሰልጠን ይመጣሉ ወይ ደግሞ ፓስተሮች ምን ነው እንስና አሁን የአንደኛው ክፍለ ዘመን የእግዚአብሔር ቃል ዘመናዊ ነው ባህላዊ ዘላለማዊ ዘመናዊ ባህላዊ ዘላለማዊ ከፋቶ ይሄ የጥንት አይባልም። እግዚአብሔር ለዘመኑ ጥንት ነው። ይሄ ዘመናዊ አይባልም። እግዚአብሔር የዘላለም አምላክ ነው ቃሉ የዘላለም ቃል። ስለዚህ ለሴቶቹም የሚሻለው ከኛ በታች ሲሆን የሚሻለው እዚህ ወንድ ቆሽ ብቻ ነው በጫካው እኔ ግን አደረገሽ ወንድ ልጅ ዋስተናይ ሰማይ ሰማይ። ስለዚህ ነው እችን መካከል የ13 አመት የ14 አመት ትልቅ ልጅዬ ወይም የ20 አመት ትልቅ ልጅ ሴት ቆንጆ ያን እኔ ያክል ትንሽ ልጅ ዛም ሱቅ ምን ይላል ወንድ ልጅ አቡኔን ዘው ይላል የወንድ ክብር ነች። ወንድ ግን የሴት ክብር አይደለም ወንድ የእግዚአብሔር ክብር ነው። በኢየሱስ እዚህ ውስጥ አላችሁ ብዙ ወንዶች እንዲያርጋችሁ አሜን ናቸው ግን መሆን ማትችሉ አላችሁ እዚህ ውስጥ እና በጌታ በኢየሱስ ክርስቶስ ቃሉ ጋር እስካልተገናኛችሁ ያበሻ ጭንቅላት እስካላችሁ ድረስ እግዚአብሔር የሳሎን አይነት ወንድ ሆነ እና ሴቶቹም ይነቋቸው እግዚአብሔር የሳሎን አይነት ወንድ ምትሆኑ ቃሉ ጋር ስትጣጣ ከዛ በቃ የማን ክብር ነው ታካለ ወንድ የማን ክብር ነው ጂብ ወርዶ በሰፈር ዘይቤ በሰፈር ጎረምሳ አስተሳሰብ አስ ክብሩን ይጠብቅ ስታንዳርዱን ይጠብቅ ሞባይል ስትራንስ ሚጽናች ነገሮች የሱን ስታንዳርድ ያሳያል ነው ታውቃለህ። እግዚአብሔር ይመስገን ተስ እንግዲህ ባለቤቷ ተቸገረ አንዴ ተቸገረ አትሳቀ ተሳቀ
የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ያለው ያንን በዚህ ሲስተም ውስጥ ሆኖ አደጋው የሚረጭብ ገባ ትምርቱን የሚያስገባበት መጽሐፍ ነው የሚመራን እንጂ የዓለም አሰራር አይደለም መጽሐፍ ይመራል የሚጠቅማችሁ መጽሐፍ ውስጥ ተከተል ሴቶች በቃ ሲፈጥራቸው ፕሮቴክሽን ይፈልጋል ጥበቃ ይፈልጋል ወንዱ ደግሞ ራስን አዘጋጅ ወንድ የማን ምሳሌ እግዚአብሔር ክብር ነው ስለዚህ ሴቶቹ በአንድ ክርስቶስን ማየት መቻላል ሚስቶቹ ማለት ሴቶቹ ክርስቶስን ማሰብ እንጂ በአንደዚህ ሰፈር ውስጥ ያለ አንድ አይነት ሰውዬ ማየት አይፈልጉም የወንድ ክብር ነች ቀደም እንዳልኳችሁ ወንዱ ለሴቷ ጠበቃው እንደሆነ ሁሉ ሴቷም የወንድ ክብር ነች እኔ ያወቁት በራሴ ነው ብቻዬን ፎቶ ብዙ አልነሳ እንደው ግራፊክ ስነሳ አያምርም ቢወጣ ሁሉ እኔ ደግሞ አንድ ወንድ ደግሞ እንዴት ብሎ ይነሳል ከባድ አይ ያ እኔ ለእንዲህ ብለህ ነው ምን ብለህ ነው ከባድ እኮ አይ አያምርም ከዛ ሳገባ ነው የታወቀ ከሷ ጋር ስንነሳ ይደምቃል ፎቶ ላይ ይሁን የሚደምቅ ነገር አለ ይሁን ይጨምራል አንተ ራስህ ትጨምራለህ ምን ሆነ አለ እሷ ከሌለች ግን ለምን እንደተነሳው ፎቶን ሰው ሊያልፈው አይችልም ገብቷ ልብ ደስ ምን ላፋልጉት ይሁን ወጭስ ለዝነጣ ነው ይችላል ወንድ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ስሜን ትጠብቃለህ አሁን መጀመሪያ የነገርኳችሁ ምንድን ነው ጌታ ኢየሱስ ምንም አይነት ችግር ሰው ጋር ቢኖር ወይም ማህበረሰብ ጋር የእሱ የሆኑት ጋር ቢኖር የሚጀምረው ከምን ጎናቸው ከጠንካራ የመጣው እኮ ደካማ ጎናቸውን ሊነግራቸውና ሊያርማቸው ግን የሚጀምረው ንግግሩን ከምንድን ከጠንካራ ጎናቸው ደግሞ መፍትሄ ሆኖ ነው የሚመጣው እኔ ብሎ ነው ስሙም ያስታውቅ አይደለም በሁለት ወገን የሳለስለታም ሰው ዛት ሚንስ ለዚህ ችግር የሚሆን መፍትሄ እኔ ጋር አለ የተጣበቀውን መለየት ይችላል ቀጥሎ ደግሞ የሚላቸው ከጠንካራ ጎናቸው ይጀምራል ወደ ደካማ ጎናቸው ለማለት ነው መጀመሪያ ሰንበዴን ስታየው አንድ ወንድማችሁን አንደታችሁን ስታየው በህይወቱ የደከመን ሰው ሊሆን ይችላል ስታዩት መጀመሪያ ምኑ ይታያችሁ ነው ያለው አቤት መጀመሪያ ጠንካራ ጎኑን እናስብ ያ ወንድም እኮ ምንም ደካማ ቢሆንም ጠቃሚ ጎንም አለው ጠንካራ ጎንም አለው ከሱ ጀምረን ስናይ ለሱ ብቻ አይደለም ለእኛም ፈውስ ሆነ ነገረኛ ነው እውነት ነው ገብቷችኋል ሰውን በመንገዱ ለማጠመድ አንሸምቅም ከክፎች ጋር በምክራቸው አንቀመጥም ከደመኞች ጋር አንሰራም መጀመሪያ ሰውን ጌታ ከሚያው ስታይ ስለዚህ ኢየሱስ የሚጀምረው እንዲህ ላለች አስቸጋሪ ቤተክርስቲያን ራሱን ከገለጠ በኋላ የሚያስተው የሚናገረው ጠንካራ ጎና ምን ይላል ስሜን ትጠብቃለህ ጥሩ ሰይጣን በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም በእነዚህ የመከራ ዘመናት እንኳ ምንን አልካድክም አንቲጳስ የሚባለው የእግዚአብሔር ባሪያ ዝርዝር ታሪኩ የለም ግን አንድ ወንድማችን ከመካከላቸው በጌታ ስም ምክንያት ይወጡ አጥቷል በዚያን ጊዜ እንኳ ምንን አልካድክም ሃይማኖቴን አልካድክም ኦኬ ክርስትና የማን ሃይማኖት ነው ማለት ክርስትና ሁሉም ሃይማኖት የሰዎች ሃይማኖት ክርስትና የሰው ሃይማኖት አይደለም ለሰዎች የተሰጠ የማን ሃይማኖት ክርስትና የእግዚአብሔር ሃይማኖት ነው በሌላ ቋንቋ እግዚአብሔር ክርስቲያን ነው እግዚአብሔር ምንድነው ክርስቲያን ፈጣሪ የሚባለው ይህ ሰማይና ምድር የፈጠረው እሱ ክርስቲያን ነው ክርስቲያን ማለት በክርስቶስ ያምናል ክርስቶስ እንደሚያድን ስላወቀ ነው የላከው ኢየሱስ መንገድ እውነት ሕይወት እንደሆነ ስላመነ ነው የላከው ያመነውን እንድናምነው ላከ ስለዚህ ይሄ ሃይማኖት የማን ሃይማኖት ነው የአብ ሃይማኖት የአብ ሃይማኖት ለማን ተሰጠ ለሰው ልጅ ወይም በሌላ ቋንቋ በመዝሙረኛው ላይ እንደጻፈ የመላእክትን እንጀራ ሰው በላ ማን በላው ሰው በላው ማን የመላእክት እንጀራ ጌታ ኢየሱስ ማን በላው ሰው በላው ምን ብሎ መጥቶ ተናገረ እኔ የሚበላ ከኔ ተነሳ በሕይወት ይኖራል አባቶቻችሁ በምድረ በዳ መና በሉ ሞቱ እኔ የሚበላ ቢሞት እንኳን ከኔ ተነሳ በሕይወት ይኖራል እንዴት ነው የምንበላ ጌታው በጌታ ራት ነው ኖ መጣ አኛኛ አርገን ነው ኖ እንዴት ነው የምንበላ ወደ እኔ መጣ በልቶኛል በእኔ የሚያምን ጠጥቶኛል መታችኋል ወደሱ አምናችሁ በላ በልታ አልጠጠተው ማን የሚበላው እሱ ጌታ ራት ሁሌ
እኔ መስላለሁ።